ፍቅር ሞገድ ነው ደራሲ ሲርኒ ሸልደም ተርጓሚ ያሬድ ብርሃን ተራኪ ሳሙኤል አክሊሉ ፍቅር ሞገድ ነው በሰገነት ሚዲያ ብቻ ውድ የሰገነት ሚዲያ ቤተሰቦች ውዳችሁ ፍቅዳችሁ ያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ከፍ ያለ ነው። ሁልጊዜ እንደምታደርጉት እያንዳንዱ ቪዲዮ ላይክ ማድረጉን እንዳትረሱ። ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር አድርጉላችሁና ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎችም እንዳያመልጧቸው የሮል ምልክቷን መጫን እንዳይረሱ አስተውሱልን። ፍቅር ሞገድ ነው እንሆ ክፍል አንድ ቅድመ ታሪክ አቴንስ 1947 ዓ.ም የከተማዋ ፖሊስ አዛዥ ጆርጅ ስኮሪ በአቧራ በተሸፈነ የፊት መስታወት ከመኪናው ፍጥነት ወደ ኋላ እየቀሩ የሚሄዱትን የታችኛውን የአቴንስ ከተማ የመንግሥት መሥሪያ ቤቶችና ሆቴሎች እንደ ፈጣን ዳንኪረኛ እየተወረገረጉ አንዱ ከሌላው በረድፍ እየተከታተሉ እንደ ግዙፍ ክብ አካል ጥቅልል እያሉ ሲበታተኑ በመገረም ያስተውሉ ነበር። 20 ደቂቃ እስካሁን ምንም መንገደኛ አይታይም አለ የፖሊስ ደንብ ልብስ ለብሶ መኪናውን በማሽከርከር ላይ የነበረው ወታደር። አዛዡ ስኮሪ ህንፃዎቹን ፈዘው እየተመለከቱ በወንታ ራሳቸውን ነቀነቁ። ከመኪናው ፍጥነት ጋር ሲያስተውሉት የነበረው ትዕይንት ያሳደረባቸው ገረሜታ በፍጹም ከዓይነ ህሊናቸው ሊጠፋ አልቻለም። በሙሉ ኃይሉ አብርሃኗን ይዛ በወጣችው የናዜ ፀሐይ የተፈጠረው ጨረ ነጸብራቅ ሞገድ ከፍ ዝቅ እያለ ህንፃውን ከቦታል። ነጸብራቁ ሲታይ በቆርቆሮ ከተሠራ አሸንዳ ወይንም መስታወት ውስጥ ወደ መንገዱ ተንጣሎ የሚፈስ ወራጅ ውሃ ይመስላል። በፀሐይዋ ከባድነት ይመስላል ከቀኑ 6 ሰዓት ከ10 ደቂቃ ላይ መንገዱ ያለ ወትሮ ጸጥ ረጭ ብሏል። ከረጅም ርቀት የጉርጉዞ በኋላ በድካም እንደዛለና የእርምጃው ፍጥነት እየቀነሰ እንደመጣ መንገደኛ ከየቤቱ ወደ መንገዱ ወጥቶ በቀስታ በመራመድ ላይ የነበሩት መንገደኞች በስተምስራቅ ወደ ሂሊንኮ አውሮፕላን ማረፊያ ተከታትለው በማለፍ ላይ የነበሩትን 3 የፖሊስ መኪናዎች ዙሮ የማየት ያህል እንጂ የተለየ ትኩረት ሰጥተው አልተመለከቷቸውም። የፖሊሱ አዛዥ ጆርጅ ስኮሪ ፊት ለፊት በሚበረው የፖሊስ መኪና ውስጥ ናቸው። እንደ ወትሮ ቢሆን ኑሮ በዚህ የቀትር ፀሐይ ረዳቶቻቸውን ለሥራ አሰማርተው አዛዡ ምቾት በነበረው ቢሮአቸው ውስጥ ነበር የሚቀመጡት። ስኮሪ ከወትሮ ለየት ያለ ጥንቃቄ በሚያስፈልገው ተልእኮ ላይ ለመገኘታቸው 2 ምክንያቶች አሏቸው። የመጀመሪያው ምክንያታቸው ወደ ሂሊንኮ አውሮፕላን ማረፊያ ሰሞኑን በመግባት ላይ የሚገኙት ከተለያዩ ሀገራት የሚመጡት አውሮፕላኖች ዝነኛ ሰዎችን ይዘው ስለሆነ የሚመጡት ለእንግዶቹ ተገቢውን አቀባበል መደረጉንና የአውሮፕላን ማረፊያው የጉምሩክ ፍተሻ ስነ ስርዓት በተቻለ መጠን አሰልች እንዳይሆን መከታተል በማስፈለጉ ነበር። 2ኛውና ይበልጡን አሳሳቢው ደግሞ የአውሮፕላን ማረፊያው በውጭ አገር ጋዜጠኞችና ፊልም ቀራጮች መጥለቅለቁ ነበር። ብለ እንደመሆናቸው አዛዡ በዚህ ለጧት ጺማቸውን ሲላጩ የታወሳቸው ነገር ቢኖር እነዚህን ዝነኛ ሰዎች ሲያስተናግዱ በፊልም መቀረጹ በኑሯቸው ላይ የሚያመጣው ጉዳት አለመኖሩ ነው። ከሚጠበቀው በላይ ዓለም አቀፋዊ ትኩረትን የሳበው አጋጣሚ በሳቸው ኃላፊነትና አመራር ስር መዋሉ በጣም መታደል ስለሆነ ይህን አጋጣሚ የመጠቀሙን አስፈላጊነት በጣም ከሚቀርቧቸው 2 ሴቶች ማለትም ከህግ ባለቤታቸውና ከሚወዷት ቅምጣቸውም ጋር መክረውበታል። በመካከለኛ የእድሜ ክልል ውስጥ የምትገኘው ቅምጣቸው ሃና መልከ ጥፉ ነች። ይህንኑ ጉዳይ ሲያጫውቷት ምናልባት መጥፎ አጋጣሚ ቢፈጠር እንዳይወቀሱ ከአውሮፕላኑ ማረፊያ ርቀው እንዲከታተሉ መከረቻቸው። ወጣቷ ባለቤታቸው ግን እነዚህን ዝነኛ እንግዶች የመቀበሉ አጋጣሚ ለሳቸው ታዋቂነትን የሚያስገኝላቸው መሆኑን አበክረው ገለጹላቸው። ስኮሪም በባለቤታቸው ሐሳብ ተስማሙ። ስኮሪ የሚጠብቃቸውን ሥራ በሚገባ ከተወጡ ቢያንስ የደሞዝ ጭማሪ
ከቀናቸውም ያሁኑ የሀገሪቱ የፖሊስ አዛዥ በጥሬታ ሲገለሉ በመተካቸው ቦታቸውን ይረከባሉ። እስኮር ይህንኑ ጉዳይ ሲያሰላስሉ ነበር ሚላን የህግ ባለቤታቸው እና ደግሞ ቅምጣቸው መሆኗን የተረዱት። በሰጧቸው አስተያየትና በወሰዱት ግንዛቤ አሁን እስኮር ሐሳባቸውን በማሰባሰብ ከፊት ለፊታቸው የተደቀነውን ኃላፊነት ለመወጣት ትኩረታቸውን በተያያዙት ሥራ ቅንብር ላይ አደረጉ። ያንዳንዱ እንቅስቃሴ በቀለጠፈ መንገድ እንዲከናወን በርካታ የሥራ ባልደረቦቻቸውን በሥራው ማሳተፍ ያስፈልጋል። ከተለያዩ ክፍለ ዓለማት የዜና ወኪሎች ተልከው ወደ አቴንስ የጎረፉት የጋዜጦችና መጽሔት አዘጋጆች ቁጥር እጅግ በጣም ብዙ ስለነበር ከፊታቸው ከሚጠብቋቸው ሥራዎች ትኩረትን የሚሻው እነዚህኑ የማስታወቂያ ሠራተኞቹ መቆጣጠሩ ይሆናል። ራሳቸው ፖሊስ አዛዡ እንኳን ለስድስት ጊዜ በተለያዩ ቋንቋዎች ቃለ መጠይቅ ተደርጎላቸዋል። የቃለ መጠይቁ ምልልስ በጀርመንኛ፣ እንግሊዘኛ፣ ጃፓንኛ፣ ጣሊያንኛ፣ ፈረንሳይኛና ሩሲያ ቋንቋዎች ተተርጉመዋል። በአቀባበሉ ደማቅ ስነ ስርዓት ተካፋይነት ላይ እንዳሉ ነበር። የበላይ አዛዣቸው መፈጸሙ ስላልተረጋገጠ የመግደል ሙከራ አስተያየት መስጠት ከአንድ የፖሊስ መኮንን የማይጠበቅ ነው ሲሉ የነቀፏቸው። ኮሚሽነሩ ይህንኑ አይነት አስተያየት እንዲሰነዝሩ ያደረጋቸው ቅናት መሆኑን ስኮሪ ቢረዱ ስለ ጉዳዩ ተጨማሪ ቃለ መጠይቅ ለመስጠት ፈቃደኛ ለመሆናቸውም በጥንቃቄ አሳወቁ። ኮሚሽነሩም በአቀባበሉ ስነ ስርዓት ላይ የስኮሪን መገኘትና ከእንግዶቹ ጋር በፊልም መቀረጻቸውና ፎቶግራፍ መነሳታቸው በግልጽ አልተቃወሙም። አውሮፕላን ማረፊያ ለመድረስ የአምስት ደቂቃ ያህል ጉዞ ሲቀራቸው የነበሩበት መኪና በፍጥነት በሲግሩ አደባባይ አልፎ በስተግራ ተጠምዝዞ ወደ ፋሌሮ መንደር ሲያመራ እስኮሪ ወዳቸውን የመጠጠር ስሜት ተሰማቸው። የተሰማቸውን የህመም ስሜት ለመርሳት በሚል ይመስላል ከምሽት በፊት የሚደርሱትን ታላላቅ ሰዎች ስም ለማስታወስ በአእምሯቸው የተለያዩ ስሞችን ያወጡ ያወርዱ ጀመር። አርማንጉቴ አርማንጉቴ ለግል ህይወቱ ከነበረው ፍቅር የተነሳ ይመስላል አብሮት የቆየ የአየር ጉዞ የበረራ ፍርሃቱ ዛሬም ወደ ግሪክ በአየር በመጓዝ ላይ እንዳለ ተቀሰቀሰበት። መንፈሱም ተረበሸ። ከዚሁ ጋር ተያይዞ ወደ ግሪክ የአየር ክልል ውስጥ ከገቡ ወዲህ የታወቀው የበጋው የአየር መዛባት የማቅለሽለሽ ስሜት ፈጠረበት። ጉቴ ቁመናው ረዘም ያለ፣ ቅጥነቱ የተስተካከለና ከፊቱ ገጽ ላይ ብሩህ አስተዋይ ተፈጥሮ ያለው መሆኑን የሚያስታውቅ ዞተር ፈገግ ያለ የሚያስመስለው የደስደስ ያለው ነበር። ገና በ22 ዓመት ዕድሜው የፈረንሳይ ፊልም ዝግጅት ክፍል ላኖቤል የተሰኘውን ፊልም ሲያዘጋጅ በቅንብር ሲረዳ ከቆየ በኋላ በተከታታይ ዓመታት በተውኔትና ፊልም ዝግጅት ክፍል ባሳየው ችሎታ ታዋቂ ለመሆን ችሏል። በአሁኑ ጊዜ በሥራቸው ብቃትና ጥራት ከታወቁ የፊልም ቅንብር ባለሙያዎች መሃል ጉቴ አንዱ ነው። የአውሮፕላኑ አስተናጋጆች ጉቴን በዝና ስለሚያውቁት በተለየ አክብሮት የምግብና የመጠጥ አይነቶችን እንደ ፍላጎቱ ከማቅረባቸውም ሌላ የሚያስፈልገው ነገር ለመታዘዝ ዝግጁ መሆናቸውን ደጋግሞ ስለገለጹለት ባለፉት 20 ደቂቃዎች የአየር ላይ ጉዞ በጣም ተደስቷል። በአውሮፕላኑ የተሳፈሩትም አብዛኞቹ መንገደኞችም የተቀመጠበት ድረስ በመምጣት ስላቀናበራቸውና ስላዘጋጃቸው ፊልሞች ያላቸውን አድናቆት ገልጸውለታል። ጉቴ ግን ያተኮረው በእንግሊዝ ሀገር የኦክስፎርድ ዩኒቨርሲቲ ተማሪ የነበረችው ቆንጆ ልጅ ላይ ነበር። ይህች ተማሪ የድኅረ ምረቃ ጽሑፏን በተውኔት ዝግጅት ላይ ያተኮር ስለነበር የጉቴን ሥራዎች ለጽሑፏ መንደርደሪያነት ፈልጋቸዋለች። የኑኤል ፓዥን ስም እስከጠራችበትም ጊዜ ድረስ ጭውውታቸው ደስ የሚያሰኝ ሆኖ ነበር የቆየው። እሷ ዳይሬክተር ነበርክ አይደለም እንዲህ? መቼስ የተከሰሰችበትን ወንጀል የሚመለከተው ችሎት ወደሚሰየምበት ለመግባት የምትችል ይመስለኛል። በእርግጥ ጉዳዩ ብዙ ተከታዮች ይኖሩታል። ጉቴ የኑኤል ፓዥን ስም ሲሰማ የተቀመጠበትን ወንበር መደገፊያ ጭምቅ አድርጎ ያዘው። እስካሁን እንደ እርሷ የሆነችለት ሴት የለችም፣ ወደፊትም እንደ እርሷ የሚወደው የሚያገኝ አይመስለውም። ከረዥም ጊዜ መለያየት በኋላ ከሦስት ወራት በፊት የኑኤልን መታሰር ሲሰማ የከረመው ትዝታ ተቀስቅሶበት እሷን ከማሰብ ሌላ ምንም መስራት አልቻለም። ስልክ በመደወልና ደብዳቤ በመላክ በሱ በኩል ማድረግ የሚችለውን ሁሉ ለማድረግ ፈቃደኝነቱን ቢገልጽላትም
ለመልእክቱ ከርሷ ምንም መልስ አላገኘም። በፍርድ ቤቱ ተገኝቶ የወንጀሏ ክስ ሲዘረዘር ለማድመጥ ፍላጎት ባይኖረውም ከተለያዩ ወዲን ወይል ምን አይነት ለውጥ እንዳሳየች ለማየት ባደረበት ጉጉት መምጣቱን መርጧል። የችሎቱ ትዕይንትም ሌላው ከሙያው ጋር የተያያዘ ጉዳይ ነበር። በተውኔት ዝግጅትና ቅንብር ሙያው ምክንያት ዳኛው ኖኤልን እንድትኖር አሊያም እንድትሞት ሲፈርድባት የሚሰማትን ስሜት በአካል ተገኝቶ ከነችሎቱ ድራማ ለማየት ይፈልጋል። በውስጥ የመገናኛ መስመር ወፈር ያሉ የፓይለቱ ድምፅ ከሶስት ደቂቃ በኋላ አቴንስ እንደሚያርፉ አስታወቀ። ኖኤልን በድጋሚ የማየቱ ጉጉት ያሳደረበት የደስታ ስሜት ያደረበትን የበረራ ፍርሃት አስረሳው። በትልቅነቱ በታወቀውና በቅርቡ በተሰራው የግሩት ሾር ሆስፒታል የቀዶ ጥገና ባለሙያ የሆኑት ዶክተር እስራኤል ካዛ ከኬፕ ታውን ወደ አቴንስ በመብረር ላይ ነበሩ። ዶክተሩ በዓለም ከሚታወቁት የአንጎል ቀዶ ጥገና ጠበብቶች የመጀመሪያውን ስፍራ የያዙ ናቸው። የዶክተሩን ላቅ ያለ ችሎታ በየጊዜው የሚያወጡት የሕክምና መጽሔቶች በመጀመሪያ ምድሃቸውን የሚያሰፍሯቸው ከሕሙማኖቻቸው መካከል ጠቅላይ ሚኒስቴሮች፣ ፕሬዚዳንቶችና ታላላቅ የመንግሥት ባለሥልጣኖች የሚገኙባቸዋል። ዶክተሩ የተሳፈሩበት የቢኦኤስ የእንግሊዝ አየር መንገድ ምቹ መቀመጫ ላይ ወደ ኋላ ተለጥጠው ደገፍ ብለው ተቀምጠዋል። መካከለኛ ቁመት ሲኖራቸው ጎርጎድ ያሉ ቡናማ መልክ ያሏቸው ዐይኖችና በማንኛውም ጊዜ የማያርፉት እጆቻቸው አሁንም የመቀመጫውን ጠርዝ ይነካካሉ። በጉዞ መርዘም ምክንያት ከስድስት ዓመት በፊት በመጥረቢያ ተቆርጦ አሁን በቦታው ባልነበረው እግራቸው ምትክ የሚገለገሉበት ሰው ሰራሽ እግራቸውን ህመም ተሰማው። ቀኑ ረዘም ያለ ይመስላል። ዶክተሩ በዚህ ለጠዋት ቀለል ያለ ቀዶ ጥገና አድርገውና አብዛኞቹን ህሙማን ጎብኝተው የሕክምና ቦርድ ስብሰባ ላይ ከተገኙ በኋላ ነበር አቴንስ ውስጥ በቅርቡ በሚሰየመው ችሎት ላይ ለመገኘት ጉዞ የጀመሩት። እስራኤል፣ አሁን ምንም ልታደርግላት አትችልም በማለት ባለቤታቸው አስቴር ከጉዞ እንዲቀሩ ጠይቃቸዋለች። የባለቤታቸው ሐሳብ ትክክል ቢመስልም በአንድ ወቅት የዶክተሩን ሕይወት ለማትረፍ ኖኤል ፓዥ ሕይወቷን ለመሥዋዕትነት አቅርባ የዋለችላቸው ውለታ መዘነባቸው። ዶክተሩ ከኖኤል ጋር የነበሩበትን ጊዜ ሲያስታውሱ ይሰማቸው የነበረው ስሜት ዛሬም ልክ ትዝተው የተራራቁበትን ዓመትና ጊዜ እርዝማን ያጠበበ ይመስል እንደ ቅርብ ጊዜ ትዝታ ፊታቸው ላይ ድቅና አለባቸው። ያለፈው የጥሩ ዘመን የፍቅር ትዝታ ቅርስነቱን ጃብሮ የነበሩበትን ጊዜ መልሶ አይደግመውም። የአውሮፕላኑ ጎማዎች ወደ ታች ተዘርግተው ዝቅ እያለ መብረር ሲጀምር ዶክተሩ አጠገባቸው በነበረው መስኮት አንገታቸውን ሰገግ አድርገው የካይሮን ከተማ ወደ ታች ተመለከቷት። ከዚሁ ከካይሮ ነበር በሌላ አውሮፕላን ተሳፍረው ወደ አቴንስ የሚጓዙት። በእርግጥ ነፍሰ ገዳይ ነች እያሉ በማሰላሰል ላይ እንዳሉ አውሮፕላኑ ወደ ታች በጣም ዝቅ ብሎ መብረር ሲጀምር ከዚህ በፊት በፓሪስ የፈጸመችው አስከፊ ድርጊት ትዝ አላቸው። ፊሊፒ ሶሬል የሞተር ጀልባዋን የጎን ብረት ተደግፎ እየተቃረበ የመጣውን የፕራዌልን ወደብ ይመለከታል። የባህር ላይ ጉዞም በተወሰኑ አጋጣሚዎች ስለሆነ የሚያገኘው ይህ ጉዞም ያሳደረበት ደስታ ወሰን የለውም። በፊልም ተዋናይነት ዝናን ያተረፈው የሶሬል የፊት ቆዳ መጠቋቁር ብዙ ጊዜ በቦክስ ውድድር የተሸነፈና የተደበደበ አስመስሎታል። አፍንጫው ሰበር ያለ የሚመስል ጠጉሩ የሳሳ ሲሆን ሲራመድ በመጠኑም ቢሆን ይጎተታል። ተቃራኒ ጾታዎችን የመማረክ ተሰጥኦ የነበረውን ሶሬ እነዚህን ከኖች ምንም አልጎዱትም። ሲናገር ለዛ ያለውና የሚማርክ ከመሆኑም ሌላ የከባድ መኪና አሽከርካሪ የሚያስመስለው ሰውነቱ እንስቶች እንዲወዱት በፍቅር እንዲመኙት ሲረዳው፣ በወዳጆቹና ጓደኞቹ ዘንድ ደግሞ የጀግና ሞገስ ያለው ነው የሚል አባባል አትርፎለታል። ጀልባዋ ወደ ወደቡ እየተጠጋች ስትመጣ በዚህ ጉዞ ላይ የተገኘበትን ምክንያት ማሰላሰል ጀመር እየተገረመ። በኖኤል የክስ ችሎት ላይ ለመገኘት ሲል ሊሰራ የነበረውን ፊልም ለሌላ ጊዜም አስተላልፎታል። ከበላይ ኃላፊዎቹ ፍቃድ ውጭና የራሱ አወዳሽ የዜና ሰዎች በሌሉበት ያለምንም አጃቢ በዚህ ችሎት ላይ ዘወትር መገኘቱ ምን ያህል ለዜና ማሰራጫዎች ጥሩ የወሬ ምንጭ እንደሚያደርገውም ገምቷል። የእሱም በዚህ ችሎት ላይ መገኘት በተሳሳተ አመለካከት በነፍስ ግድያ ወንጀል በተከሰሰችው የድሮ ፍቅረኛው ተጠርቶ የመጣ አድርገውም ያቀርቡት ይሆናል። ያም ሆነ ይሄ
ከተቻለ በማንኛውም መንገድ ለመርዳት በዚያውም ወይንም በድጋሜ ለማየት ሲል መምጣቱን መርጧል። ጀልባ ወደ ወደቡ ዳር ተጠግታ በመቆም ላይ እንዳለች በአይነ ህሊናው አብራይ ኖሮቹን ያፈቅራት የነበረችውን የጥንቷን ኑኤልን እያየ ለግድያው ወደኋላ የምትል አይደለችምም ሲል አሰበ። ሶሬል የሚጓዝባት ጀልባ ወደ ግሪክ ወደብ በተቃረበችበት ተመሳሳይ ጊዜና ሰዓት የአሜሪካኑ ፕሬዚዳንት የቅርብ አማካሪና ልዩ ረዳት ደግሞ ከሄሊንኮ አውሮፕላን ማረፊያ ሰሜን ምዕራብ 100 ማይልስ ርቀት በፓን አሜሪካ ፈጣን አውሮፕላን እየበረሩ ነበር። ዊሊያም ፍሬዘር እድሜያቸው 50 ዓመት ሲሆን መልከ መልካም፣ ጸጉራቸውን ሽበት የወረረውና መላ ባህሪያቸው የባለሥልጣን የሆነ ግርማ ሞገስ የተላበሱ አዛውንት ናቸው። አይናቸው ለማንበብ ከያዙት መጽሔት ላይ አይነቀል እንጂ ገጹን ሳይገለብጡ እዚያው ካፈጠጡ ከአንድ ሰዓት በላይ ሆኗል። በሀገራቸው ምክር ቤት ውስጥ በተፈጠረው ውዝግብ ምክንያት የሥራ ውጥረት የነበረበት አመቺ ጊዜ ባይሆን ፈቃድ ወስደው ነበር ፍሬዘር ለዚሁ ጉዞ የተነሱ። የሚቀጥሉት ጥቂት ሳምንታት አሳሳቢ የችግር ጊዜያት መሆናቸውን ቢያውቅም አማራጭ አልነበራቸው። ይህ ጉዞ የበቀል ጉዞ ያሰቡት የሚፈጸምበት መሆኑ ሲታሰባቸው ከመጠን በላይ ደስታ ተሰማቸው። ፍሬዘር ሆን ብለው ነገ ስለሚጀመረው ችሎት ላለማሰብ በአውሮፕላኑ መስኮት ወደ ውጭ መመልከት ጀመሩ። ቁልቁል ሲመለከቱ ከርቀት አንዲት የሽርሽር ጀልባ በአይን ለመለየት ወደሚያዳግተው የግሪክ ወደብ ስታመራዩ ኦገስት ላንሾን ከማርሴይስ ወደብ ጀምሮ የሚጓዝባት ጀልባ ከሰሜን ምዕራብ አቅጣጫ በሚነፍሰው ኃይለኛ ንፋስ ምክንያት ፍጥነቷን በመቀነሷ በጉዞ ላይ መሆኔም ባለቤቴ ታውቅብኛለች የሚል ስጋት ስላደረበት በጉዞ ተሰላችቷል። የ60 ዓመቱ አዛውንት ላንሾ ወፍራም፣ ጸጉሩ መለጥ ያለና አጭር ፈርጠም ብሎ የዳበሩ እግሮች ሲኖሩት የፊቱ ቆዳ ሽፍታ ስለሚበዛበት ከአይኑ ቅርጽ ጋር አሳ ማስመስሎታል። በስስ ከንፈሮቹ መሃል አብዛኛውን ጊዜ ተራ ሲጋራ ተለኩሶ ይቀመጥበታል። ቢስብም ባይስብም እየጨሰ በማርሴይስ ወደብ ከተማ ውስጥ የነበረው የጨርቃ ጨርቅና የሴቶች ዘመናዊ ልብስ መሸጫ መደብር ገቢው አነስተኛ በመሆኑ እንደ ሌሎች ቱጃሮች ለእረፍት ወደ ሌላ ቦታ ለመሄድ አቅማችን አይፈቅድም ይላታል ዘወትር ባለቤቱን። በእርግጥ ያውኑ ጉዞ የእረፍት አልነበረም፣ በጣም የሚያፈቅራት ኖኤልን በድጋሜ ለማየት የተደረገ እንጂ። ላንሾን ጥላው ከሄደችበት ጊዜ ጀምሮ ስለ አጠቃላይ ኑሮዋ በየጊዜው የተጻፉትን ጉዳዮች ሁሉ ከጋዜጣና መጽሔቶች በጉጉት ሲያነብ ነበር የቆየው። በቲያትር ዓለም ውስጥ ለመጀመሪያ ጊዜ መሪ ተዋናይ ሆና ስትሰራ ለማየት በባቡር እስከ ፓሪስ ድረስም ተጉዟል። ቢሆንም የኑኤል ጸሐፊ እንዳይገናኛት አደረገች። ከዚያም በኋላ ቢሆን እሷ የሰራችባቸውን ፊልሞች እየተከታተለ ሲመለከት ጥንት ለጥቂት ቀናትም ቢሆን አብሮ ያሳለፉትን የፍቅር ትዝታ ያስታውሳል። የአሁኑ ጉዞ ከበድ ያለ ወጪን የሚጠይቅ ቢሆንም የዚያኑ ያህል ወጪውን የሚመጥን ጥቅም ይኖረዋል የሚል ግምትም ነበረው። ውዷ ኑኤል አብሮ ያሳለፉትን የፍቅር ጊዜ አስታውሳ ናልኝ ከለላዬ ትለው ይሆናል። የሚጠይቁት ገንዘብ አነስተኛ ከሆነ ለዳኞችና ባለሥልጣኖች ጉቦ ሰጥቶም ኑኤልም በነፃ ለማስለቀቅ ነበር ፍላጎቱ። ይህ ከተሳካለት ወደ ማርሴይስ ወስዷት አነስተኛ አፓርታማ መኖሪያ ተከራይቶላት ዘወትር የእሱ እንድትሆን ያደርጋል። ይህ ሁሉ ምኞቱ የሚሳካው ግን ባለቤቱ ይህን ጉዞ ማድረጉን ካላወቀችበት ነው። በአቴንስ ውስጥ ሞናስትሪካ በመባል በምትታወቀው ክፍለ ከተማ በሚገኝ አንድ ሕንፃ ሁለተኛ ፎቅ ላይ በነበረችው ትንሽ ቢሮ ፍሬድሪክ ስታብሮስ በሥራ ላይ ነው። በጥብቅና ሥራ ኑሮውን ለማሳካት የሚጥር ትጉህ፣ ሁሉንም ነገር የማወቅ ፍላጎት የነበረው ስታብሮስ ከገቢው አነስተኝነት የተነሳ ረዳት ለመቅጠር ባለመቻሉ አድካሚ የሆኑ የሕግ ማስረጃዎችን የመሰብሰቡን ሥራ ለብቻው ነበር የሚወጣው። ይህንን ሙያውን ለመወጣት የነበረበት ችግር አድካሚ መሆኑ ቢታወቅም አሁን ከፊቱ የተደቀነውን ሥራ በድል ከተወጣ ግን ለሚሰጠው አገልግሎት ተፈላጊነቱ ስለሚጨምር ለቀሪ ሕይወቱ ዋስትና ይሆነዋል። የሚመኘውን ጋብቻም ከሄሊና ጋር ለመፈጸም ይረዳዋል። ከአሁኑ የተሻለ ምቾት ያለው ቢሮ የሚለውጥና በስሩ የሕግ አማካሪዎችን ይቀጥራል። ይህ ብቻ አልነበር የሚያጓጉ እንደ ናቲን ሲሌስኪ የሚታወቁና የማይነጥፍ ሀብት ያላቸው ባለጉዳዮች የሚያገኝባቸውን ክበቦችም ያዘወትራል። የለውጡን ፍንጭ ከአሁኑ ማየት ጀምሯል። ሁልጊዜ ፍሬድሪክ ስታብሮስ በአቴንስ አውራ መንገዶች ሲዘዋወር ፎቶውን በጋዜጣ ላይ ከተመለከቱት ሰዎች አብዛኞቹ አቁሞ ያናግሩታል።
كتكي سامن تاتو ديگن كمي ستو گمت باشاگا لسمگنانو پايلت لاري داگلاس تبکن نالم حكوم تواهونوات استاوروس بمي هون قد دايلال هون تاكساش چلوتن دمي قوموستو ستون تاو قوتات دمي نوتو بيون نرو باتين سوست كمان نمبلاي زنن ينتن لا ترفتش ووسيت لنوهيل پاش بيكوم دسينوات بيونم جن بزي اينا توات كروتن بزابي زمنو ينفس قد ياون جل كرككر بمي كايد بچلو تبكن نامك امو يبكوات ሁለቱም ተከሳሾች ከክሱ ነጻ ቢሆኑ ለሁሉም ተከራካሪዎች የሚያስደስት ይሆናል። ይሁንና የስታብሮስን አምሮ የሚረብሸው ሁለቱም ተከሳሾች በተመሳሳይ ወንጀል ቢከሰሱ ለኖኤል የሚከራከርላት ጠበቃ ሌላ መሆኑ ነበር። ኖኤል ምናልባት ከወንጀሉ ነጻ ሆና የላሪ ዳግላስ በወንጀሉ ተጠያቂ መሆን ሲታሰበው ዝግንን ሰለሚሉ አምሮን በሌላ ጉዳይ ይጠምዷል። የዜና ማስተራጫ ሰራተኞች ስለ ሁለቱ ተከሳሾች ወንጀለኛ መሆን በማይመስል መንገድ ስለጠየቁት ተገርሞባቸዋል። ወንጀለኞች ይሆኑ አይሆኑ ምን ለውጥ ያመጣል? እንደውነቱ ከሆነ ጉዳያቸው በታዋቂ ጠበቆች ተይዟል። ለራሱ ባለው ዝቅተኛ ግምት የሱን የሥራ ድርሻ የማይወጣው እየመሰለው ቢጨነቅም ለኖኤል ፓጅ ጠበቃ ግን እድሉ የተለየ ሊሆን ይችላል። ለኖኤል የሚቆምላት ጠበቃ ባለም ላይ የወንጀል ክስ በታየባቸው ችሎቶች ዝናን ያተረፈው ናፖሊዮን ቶታስ ይህ ጠበቃ የዝብናት ኩሮት ያገኙ ከበድ ያሉ ክርክሮች አያመልጡትም። የጠበቃው ችሎታ ሲታወሰው ስታብሮስ ፈገግ አለ። ለማንም ሰው በግልጽ ቶቶ አይናገር እንጂ ስታብሮስ እቅዱ በቶታስ ችሎታ አብሮት ድል ለመቀዳጀት ነበር። ፍሬድሪክ ስታብሮስ ጽዳት በጎደላት ትንሽ ዋቢሮ ውስጥ ለሥራ በሚንደፋደፍበት ሰዓት ታዋቂው የህግ ጠበቃ ናፖሊዮን ቶታስ ደግሞ ኮሎኒካ በተሰኘችው የአቴንስ ክፍለ ከተማ በአንድ መኖሪያ ቤት ውስጥ በተዘጋጀ የቀለጠ የራት ግብዣ ላይ ነበር። ቀጭኑና የፊት ቆዳው ላይ ጭረት የበዛበት ቶታስ ጎበጥ ያለ ሲመስል ነፍስ ያጠፋ ወንጀለኛን የሚከታተል የሚያስመስሉት ድፍርስ ቆጣ ያሉ አይኖች ነበሩት። ረጋ ያለና የሚያስበውን የማያውቅ የሚያስመስለው ተፈጥሮ ብሩህ አምሮን ጋርዶታል። ቶታስ በራግ ግብዣው ላይ የቀረቡለትን ፍራፍሬዎች እየተመገበ በነገው ዕለት ስለሚጀምሩ ችሎት ያውጠነጥናል። ቀጥተኛ ጥያቄዎችን ለመጠየቅ የተጠራጠሩና የፈሩ ይምሰል እንጂ በራግ ግብዣው ላይ የተገኙት እንግዶች የመወያያ ርዕስ የነገው ችሎት ሆኖ ነበር ያለፈው። ምሽቱ እየተገባደደ ሲሄድ ባረቀውና በብራንድ ሞቅታ ጨዋታው ነጻ እየሆነ መጣና ቶታስን ጥፋተኛ ናቸው ብለ ተገምታለ ብለውስ ከመጠየቅ ደረሱ። እንዴት ይሆናሉ? የአንደኛው ተከሳሽ ጠበቃ ኮኔ ነኝ በማለት ቶታስ ሲናገር በቤቱ ውስጥ የነበሩት በሙሉ አንዴ ሳቃቸው ለቀቁት። እንዴ በአጠቃላይ የኖኤል ባህሪ ምን ይመስላል? ተብሎ ለቀረበለት ጥያቄ እንዳብዛኞቹ ሴቶች አይደለችም፣ በጣም ቆንጆና አስተዋይ ነች በማለት ቶታስ ብዙ ላለመናገር እየተጠነቀቀ መለሰ። ሰለኑኤል ብዙ መናገር አለመፈለጉ ራሱን መልሶ ቢያስገርመው ማንም ሰው ቢሆን ኖኤልን የሚገልጽበት ቃላት ሊኖረው አይችልም። ከጥቂት ወራት በፊት በደንብ ስካወቀ ድረስ ሰለኑኤል የነበረው ቅጥ በፊልም በመጽሔትና ጋዜጣ ካነበበው የተለየ አልነበረም። ለማወቅም ግድ አልነበረው። ምናልባት ሰለሱ የነበረው ግምት እንደሌሎች የፊልም ተዋናዮች የሚደነቅ የሰውነት ቅርጽና ቁንጅና እንጂ የበሰለ አእምሮ ያላት ብሩህና አስተዋይነት ሰለማት መስሉ ይንቃታል። ወይ ጉድ! ምንኛ ተሳስቷል! እንደሌሎቹ በርቀት ሊንቃት ቀርቶ ጭራሹኑ በፍቅሯ ወጥመድ ውስጥ ገብቶ ታረፈ። በኖኤል ምክንያት ለረጅም ጊዜ ሲከታተል የነበረውን ከባለ ጉዳዮች ጋር አታመንዝር የሚለውን የክርስቲያንነቱን ማረጋገጫ ሕግ ጥሷል። ለኖኤል ጥብቅና ለመቆም የተነጋገረበትንና ቀን ሰዓት ሲያስታውስ ደስ ደስ አለው። ለሶስት ሳምንት ያህል ወደ ለንደን ፓሪስ ሄዶ ለማረፍ በዝግጅት ላይ ነበር የሰነበተው። በሱ ግምት ከዚሁ ጉዞ ምንም ነገር ሊያስቀረው እንደማይችል ቢያምን በሁለት ቃላት ብቻ የተመሠረተ አረፍተ ነገር ሊያስቀረው ቻለ። በአይነ ህሊናው የእልፍኝ አሽከሩ የስልክ ጥሪውን አንስቶ ኮንስታንቲን ዲሞሪስ ይፈልጋል ብሎ ወደ መኝታ ክፍሉ ስልኩን ሲያመጣለት ታየው። በሄሊኮፕተርና በሞተር ጀልባ ብቻ ካልሆነ ደሴቲቱ መድረስ አይቻልም። የአየር ማረፊያውና የጀልባ ማቆሚያውም ቢሆን በሰለጠኑ ወታደሮች 24 ሰዓት ይጠበቃሉ።
يدسيتي تو بالبيت كونستانتين دي موريسيون منم سو يالا ترينا يالا سو فقاد ودا دسيتي تو مغبات ايچلم ባለፉት አመታት ወደ ደሴቲቱ ለመምጣት ጥሪ የደረሳቸውና የተፈቀደላቸው ነገስታት ፕሬዝዳንቶችና የቀድሞ የሀገር መሪዎች የፊልም ተዋናይ ሙዚቀኞች ኦቄስነ ጽሁፍ ሰዎችና ሳሊዎች ነበሩ ሁሉም በክብር ተጋብዘው ነበር የተመለሱት ኮንስታንቲን ዲሞሪስ በሀብት ብዛት ካለም የሶስተኝነትን ደረጃ ያዘ እጅግ በጣም ሀያል ሰው ነው ገንዘቡን ለውበት መዋን እንዳለበት የሚያውቅ አስተዋይ ሰው ነበር። ዲሞሪስ ቦርድና ዘመናዊ ቀዎች በተዋቡ ቤተ መጻሕፍት ውስጥ ሶፋ ላይ ተዝናንቶ በልዩ ትዕዛዝ የተዘጋጀለትን ሲጋራ እያጨሰና ስለነገው ችሎት እያሰበ ተቀምጧል። ባለፉት ወራት ጋዜጠኞች ሊያናገሩት ቢሞክሩም አልተሳካላቸውም። በተዘዋዋሪ መንገድ ይመለከተዋልና ቅምጡ የነበረችው ሴት በነፍስ ግድያ ወንጀል ተከሳ ችሎት መቅረቧ ብቻ ይበቃዋል። ለነገሩ ግነት ተጨማሪ ዜና ላለመሆን ሲል ምንም አይነት ቃለ መጠይቅ ለመስጠት ፍቃደኛ አልሆነ። በአምሮ በዚህ ሰዓት በኒኮዲሞስ አደባባይ አጠገብ በሚገኘው እስር ቤት የነበረችው ኖኤል ተኝታ ይሆን ወይስ እንቅልፋሪ ዛት ብሎ ተቀምጣለች? ለሚጠብቃት የችሎት ጥያቄና ምርመራ እያሰበች ፍርሃት ይዟት ይሆን ሲል በመገረም አሰበ። ለመጨረሻ ጊዜ ከናፖሊዮን ቶታስ ጋር ያደረገው ንግግር ደግሞ ትዝ አለው። በጠበቃው ቶታስ ችሎታ ጠንካራምነት አለው። ጠበቃውም ቢሆን አያሳፍረውም። ዲሞሪሴን ወይል ወንጀለኝነት መረጋገጥ ወይም ከወንጀሉ ነፃ መሆን ለሱ ምንም እንደማያመጣ በተደጋጋሚ ለቶታስ ነግሮታል። ቶታስ ማየት ያለበት ለኖኤል ጥብቅና በመቆሙ ዲሞሪስ የሚከፍለውን እጅግ በጣም ብዙ ገንዘብ ብቻ ነው። ምንም የሚያስጨንቀው ነገር አይኖርም። ችሎቱም ቢሆን በጥሩ ሁኔታ ይፈጸማል። ኮንስታንቲን ዲሞሪስ ምንም ነገር የማይረሳ ሰው ስለነበር ካትሪን ዳግላስ የምትወደው የአበባ አይነት የግሪክ ሮዝ በመባል የሚታወቀው እንደሆነ አስታወሰ። ወደፊት ተንጠራርቶ የማስታወሻ ደብተሩን ከጠረጴዛው ላይ ካነሳ በኋላ የግሪክ ሮዝ ለካትሪን ዳግላስ ሲል ጻፈ። ለእሷ ሊያደርግላት የሚችለው በጣም ዝቅተኛ ውለታ ነበር። መጽሐፍ ካትሪን ሺካጎ 1919 እስከ 1939 እያንዳንዱ ትልልቅ ከተማ ከሌሎች ለየት የሚያደርገው የራሱ የሆነ የተፈጥሮ ውበት አለው። ሺካጎ በ1920ዎቹ ረፍት የለሽ ወጥንቅጧ የወጣ ስርዓተ ቢስና በወንጀል የተሞላች ነበረች። አሁንም ቢሆን አንድ እግሯ ይህንን ሁኔታ የፈጠሩባት ታላላቅ ሰዎች ዊሊያም ኦግዴን፣ ጆን ዊንተርሰን እና የመሳሰሉበት የነበረበት ዘመን ውስጥ ነበር ያለው። ኒፍሊፒ አርመርስ፣ ጉፍታብ ሲውፍትና ማርሻል ፊልድ የስልጣን ዘመን ነበር። እንቅስቃሴዎቿ ሁሉ በአደገኞች ወንጀለኞች በናይሚ ዩስ እና ባልካፕኖ የቁጥጥር ስር የዋለበት ዘመን። ካትሪን ከነበሯት የልጅነት ትዝታዎች አንዱ ወላጅ አባቷ ወደ አንድ ወለሉ የእንጨት ፍቅፋቂ የተጎዘጎዘበት ሆቴል ወስዷት ለወድቅ በደረሰ ረዥም መቀመጫ ላይ ተንጠራርታ የተቀመጠችው ነበር። አባትየው ለራሱ ቢራ ለእሷ ጭማቂ አዘዘ። የአምስት ዓመት ልጅ ነበረች። አብዛኞቹ ቡና ቤት ውስጥ የነበሩት ሰዎች ከበዋት ቁንጅናዋን በማድነቅ ሲወሩ አባትየው ኩራት ተሰማው። በዚህ ምክንያት ሰዎቹ የጠጡትን ሂሳብ በሙሉ ከፈለ። ትዝ ይላታል ምን ያህል ሰውነቷን ወደ እርሷ አስጠግታ እንዳይርቃት ታደርግ የነበረው ጥንቃቄ። አባቷ በትናንትናው ምሽት ከመስክ ሥራ ቢመጣም ተመልሶ እንደሚሄድ ታውቃለች። የመስክ ሽያጭ ሠራተኛ በመሆኑ የሥራው ጸባይ ራቅ ወዳሉ ከተሞች እንደሚወስደውና በዚህ ምክንያት ከእርሷና ከእናቷ መለየት ግዴታው መሆኑን አስረድቷታል። አንዳንዴ ለብዙ ወራት ተለይቷቸው ከቆየ በኋላ ሲመለስ ስጦታዎችን ይዞላት ይመጣል። ካትሪን ስጦታው ቀርቶባት ከእርሷ እንዳይለይ ለማድረግ ብዙ ትጥራለች። ከእርሷ የማይለይ ከሆነ ስጦታውን አትፈልግም። አሁንም በጠንቃቃነቷ እንደተገረመ ለመስክ ሥራ ከከተማ በወጣ በስድስት ወሩ ነበር የተመለሰው። ለመጀመሪያዎቹ የሕይወት ዘመኗ ከአጠገቧ የማትለያት እናቷ ድብቅ ባሕሪ ያላት ስትመስላት እንደ ልብ የማታገኘው አባቷ ግን ግልጽና ደስ የሚል ሰው ሆኖ ነበር የሚታያት። አባቷም ቆንጆ፣ ቸር፣
ሁሌ ቀልደኛና በአጠቃላይ የደስደስ ያለው አድርጋት ገምቷለች። መስክ ስራ ቆይቶ ወደ ቤት ሲመጣ ለኬ ባለ ያህል ወቅቱ የደስታና የፈንጠዝያ ይሆንላታል። ካትሪን 7 አመት ሲሞላት አባቷ ከስራ በመባረሩ ኑሯቸው አዲስ መልክ ያዘ። ሺካጎን ለቆ እንደነያ ውስጥ ወደምትገኝ ጌሪ ወደ ተሰኘች መንደርም ተጓዙ። በጌሪ ከተማ አባቷ የጌጣጌጥ መደብር አሻሻጭ ሆኖም ተቀጠረ። በዚህን ጊዜ ካትሪን የመጀመሪያ ደረጃ ትምህርቷን ጀመረች። በትምህርት ቤት ውስጥ ቁጥብና ከልጆች ብዙም የማትቀራረብ ነበረች። አብዛኛውን ጊዜ ብቻዋን መሆንን ታዘወትር ነበር። መምህሮቿ ጸባይዋ ስላልገባቸውና ሐሳቧ ከሰው የማይገጥም አድርገው ስለተመለከቷት ፍርሃትና መሳቀቅን ቢያሳድሩባትም አባቷ ሁልጊዜ ለራት ወደ ቤት ስለሚመጣ ልክ እንደሌላው ቤተሰብ መሆኑን ይሰማት ጀምሯል። እሁድ እሁድ ሶስቱም ወደ ሚላር መናፈሻ ሄዱና ፈረስ ተከራይተው በአሸዋ መንገድ ላይ ይጋልባሉ። ካትሪን የጌሪ ኑሮ ተስማማት። ቢሆንም ጌሪ በመጡ በስድስተኛው ወር አባቷ ከሥራ ተባረረ። በመሆኑም አድራሻቸውን ለውጠው ሃርቬ ወደ ተሰኘችው ከሺካጎ ወጣ ብላ ወደምትገኝ መንደር ሄዱ። ካትሪን እዚያም ከተማሪዎች የማትገጥም ስለነበረች ልጆች ብቸኝነቷን በማባባስ ያናድዷት ነበር። ካትሪን ላለባበሷ ግድ ሳይኖራት የምትለብሰው ከሌሎች ልጆች መተናኮል የሚከላከልላት ልብስ ሆነ። ይህ ልብሷ ሲቀደድባት በስለታም ብረት ትዋጋለች። ምኞቷ የሚያሳቅቋት እንዲሸሹና እንዳይጠጓት ለማድረግ ቢሆንም እየዋለ እያደረ ያልጠበቀችውን ውጤት አስከተለ። ካትሪን የልጆቹን ፌዝ ለመከላከል የቻለችው ለዘብተኛ በመሆን ነበር። እና አንዳች ነገር ጣል ሲያደርጉባት በቀልድ መልክ እሷም ጣል ታደርግባቸዋለች። ይህ ሁኔታ ጥሩ ቀልድ አዋቂ አደረጋት። አንድ ጊዜ የክፍሏ ልጅ ወደ መድረክ በመውጣት የሙዚቃ ትርኢት ሲያሳይ ካትሪን አስተያየቷን ስትሰጥ፣ ቶሚ ቤልደን ትራምፔቱን አስጨዋው እንጂ አልነፋኸውም አለችና አስገረመቻቸው። ይህ አባባሏ በብዛት ይጠቀስ ጀመር። በጣም የሚገርመው ደግሞ ራሱ ቶሚ በሚቀጥለው ቀን አዳራሽ ውስጥ ሲያገኛት በጣም ደስ የሚያሰኝ ድንቅ አባባል ነው ማለቱ ነበር። በእንግሊዘኛ ትምህርት ደግሞ ተማሪዎቹ ስለ ካፒቴን ሆራሺዮ ሆርን ብሎር እንዲያነቡ ታዘዙ። ካትሪን ምንባቡን በጣም ስላስጠላት አንድ መስመር ጽሑፍ ብቻ አቅርባ አስደናቂ ትችት አስነበበች። በረፍት ጊዜው በመርከበኝነት የሚሰራው የእንግሊዘኛ መምህራቸው እጅግ ከፍተኛ ማርክ ሰጣት። የክፍሏ ልጆች የካትሪንን አባባል መጥቀስ አዘወተሩ። በጥቂት ጊዜም ውስጥ የታወቀች ተማሪ ለመሆን በቃች። በዚያው ዓመት ካትሪን ዕድሜዋ 14 ዓመት በመድረሱ ሰውነቷ ለአቅመ ሔዋን መድረሷን ይገልጽባት ጀመር። አዘውትራ በመስታወት ውስጥ ምስሏን እያየች እንዴት አድርጋ መለወጥ እንደምትችል ታስባለች። ሆኖም ግን ምስሏን በመስታወት ስታዩ ቁጥጥር ያሉ ጥቁቁር ፀጉሮቿ መሰራት የማይችሉ በየሰዓቱ እያደጉ እየሰፉ የሚሄዱ የሚመስሏት አፏና ቆልመም ያለ አፍንጫዋ ጠላቶቿ ይመስሏታል። አስቀያሚ አይደለሁም እያለች ለራሷ ታስባለች። ቢሆንም የፊልም ተዋናይ እንድትሆን ሊመለምላት የሚመጣ አይኖርም። አፏን ወደ ውስጥ ሰብሰብ፣ አይኖቿን በፍቅር አመለካከት ገልመጥ እያደረገች ራሷን እንደ ውብ ሞዴል ትመለከታለች። ምስሏ ቅስም የሚሰብር የበታችነት ስሜት አሳደረባት። እንደገና ደግሞ መስታወቱ ፊት ቆመች። አይኗን በጣም ከፈት ሰውነቷን ነቃ አድርጋ በብሩህ ፈገግታ ራሷን ታይ ጀመር። ሁለመኗ አሜሪካ ያልመስላላት። በእርግጥ ሰውነቷ ጥሩ ቅርጽ የያዘ ነው። ከሌላው ለየት የሚያደርገው ነገር ግን አልነበረም። እሷ በዓለም ላይ ለየት ያለ ነገር ነበር ከምንም በላይ የምትፈልገው። የተለየ ነገር፣ የተለየ ሰው፣ ሁሌ የሚታወስ በፍጹም በፍጹም የማይሞት አይነት መምሰል። በጋ ሲገባ ካትሪን 15ኛ ዓመቷን ያዘች። በሜሪ ቤከር አማካኝነት ሳይንስና ጤናን ማጥናት በመጀመሯ ለመጪው ተከታታይ 2 ሳምንታት በየቀኑ ለአንድ ሰዓት መስታወት ፊት ቁማ ቁንጅናዋን መከታተልን ልምዱ አደረገች። በመጨረሻ የተገነዘበችው ለውጡ ቢኖር ከፊቷ ቆዳ ላይ ትንንሽ ሽፍሽፍ ያሉ ምልክቶችና በግንባሯ ላይ ብጉር መውጣት መጀመሩን ነበር። የሜሪ ቤከርን የጤና ነክ ምክሮችን መከታተል፣ ጣፋጭ ነገሮችን መብላትና በመስታወት ቅርጿን ማየቱን ተውችው። በሀገሪቱ ውስጥ ይታይ የነበረው የኢኮኖሚ ቀውስ ከዕለት ወደ ዕለት እየጨመረ መጣ። የካትሪን አባትም ጥቅም ያስገኛሉ ብሎ የገመታቸውን ሥራ መሞከር ጀመረ። ሁልጊዜ በሚሊዮን የሚቆጠሩ ዶላሮችን ሊያስገኝ የሚችል ሕልም ሲያልም ያድራል።
ይህንን ሐሳቡን ለማሳካት እንዲረዳው ለተሽከርካሪዎች ጎማ የሚሆን ከፍ ብሎ የሚንጠለጠልና መኪና ውስጥ በሚገኝ ቁልፎች ከፍ ዝቅ ማለት የሚችል ከቆዳ የተሰራ መከላከያ ፈለሰፈ። ይህን አዲስ ግኝት ግን የተሽከርካሪ ማምረቻዎች አልተቀበሉትም። ደግሞ ቀጠለና በኤሌክትሪክ ኃይል እየተሽከረከረ ያለማቋረጥ ማስታወቂያዎችን እያዞረ በንግድ መደብሮች ውስጥ ለማሳየት የሚችል መሳሪያ ሰራ። በቅድሚያ ጥሩ ተስፋ ያለው ቢመስልም ሁሉ እያደረ ግን ጽንሰ ሐሳቡም ተረሳ። በዚያ አላበቃም። ራልፍ ከሚባለው በኦማ ከተማ ከሚኖረው ከታናሽ ወንድሙም ገንዘብ ተበድሮ ከቦታ ወደ ቦታ እየተዘዋወረ ጫማ ለማደስ የሚያገለግል ተሽከርካሪ ገዛ። ስለዚህ ተሽከርካሪ ለካትሪንና እናቷ ሲገልጽላቸው በፍጹም አያከስረንም፣ ተፈላጊነት ያለው ዕቃ ነው። እስቲ አስቡት፣ ጫማ አዳሽ ቤታችሁ ድረስ ይመጣል። ከዚህ በፊት ማንም በዚህ አይነት ዘዴ ተጠቀመ የለም። በደንብ አስተውሉ። አሁን አንድ ጫማ የሚያድስ ተሽከርካሪ ነው ያለኝ። አይደለም እንዴ? በዚሁ ባንዱ በቀን $20 ብሰራ በሳምንት $140 ገቢ ያገኘው ማለት ነው። ሁለት ከሆኑ እንግዲህ በሳምንት $280 ያስገኙልኛል። በዚህ አይነት በአመት ውስጥ 20 ማደሻ ተሽከርካሪዎች ይኖሩኛል። እነሱ ደግሞ 2800 ብር በሳምንት ያስገኛሉ። ይህ እንግዲህ ገና ጅምሩ ነው አላቸው። ይቅዱ በተግባር ከዋለ ከሁለት ወር በኋላ ጫማ አዳሹና የተሽከርካሪው ተፈላጊነት አከተመ። ሌላው የህልሙ ፍጻሜ ሆነ። ካትሪን ወደ ኖርዝ ዌስተርን ዩኒቨርሲቲ ገባለሁ የሚል ተስፋ ነበራት። በክፍሏም ጎበዝና ፈጥኖ የመረዳት ችሎታ ያላት ተማሪ ናት። መመዝገቢያው ቀን እየተቃረበ ቢመጣም በክፍያ በሚያስተምሩት ኮሌጆች መማር በጣም ይከብዳል። መቼም ትምህርቷን አቋርጣ ስራ እንደምትይዝ ታውቃለች። በእርግጥ በጸሐፊነት ሙያ ስራ ማግኘት ትችላለች። ከዚህም ጋር ለረዥም ጊዜ ስትመኘው የነበረውን ህልም ከግብ ሳታደርስ ተስፋ ላለመቁረጥ ወሰነች። ሆኖም ግን ህልሙንም ፍቹንም በቅጡ ለይታ አታውቀውም። የዚህ ምክንያቱ ኮረዳ መሆኑ ይመስላታል። ኮረዳ ለመባል ዕድሜዋ አለመድረሱ ሲታሰባት ደግሞ ዝግንን ይላታል። በካትሪን ፍቅር ተጠምደናል የሚሉ ሁለት ወጣቶች በትምህርት ቤት ውስጥም ነበሩ። በቅርቡ ከአባቱ የጥብቅና ድርጅት ውስጥ ለመስራት በማቀር ላይ ያለው ቶኒ ኮርማን አንደኛው ነው። ቶኒ በቁመቱ አንድ ጫማ ያህል ከካትሪን የሚያንስ ሲሆን ርቀት ያላቸውን ነገሮች ለመለየት የሚያዳግታቸው አይኖቹ ለካትሪን ከርተት ይሉላታል። ሌላው የጥርስ ሐኪም ለመሆን የሚመኘው ወፍራሙና አይናፋሩ ዲን ማክርዲሞት ነበር። በነቶኒ ጎራ ይመደብ እንጂ ሮን ፒተርሰን ሌላው የካትሪን ታሳቢ ፍቅረኛ ነው። የሴን ሁለተኛ ደረጃ ትምህርት ቤት ኮከብ የእግር ኳስ ተጫዋች የነበረው ሮን ዩኒቨርሲቲዎች ለስፖርተኞች በሚሰጡት የነጻ ትምህርት ዕድል ተጠቃሚ እንደሚሆን ማንም ያውቃል። ከቁመቱ ረዘም ብሎ ከትከሻው ሰፋ ያለው ሮን በትምህርት ቤቱ በቀላሉ ታዋቂነትን አትርፏል። ካትሪንን በሮን ፍቅር እንዳትዋጥ ያደረጋት ለእርሷ ትኩረት ያለመስጠቱና መፈጠሯን የማያስታውስ መሆኑ ነበር። በየጊዜው በትምህርት ቤቱ ኮሪደር በአጠገቧ ባለፈ ቁጥር ልቧ ድንገት ምቱን ይጨምራል። ሲቀርባት ለዛ ባለው ማራኪ ንግግር ለመሳብ ትችል ዘንድ የምትናገራቸውን ቃላት መምረጥ ትሻለች። ነገር ግን ይህ ሁሉ ሐሳቧ ሲጠጋት ይጠፋባታል። ምላሷ ስርስር ይልና በዝምታ ይተላለፋሉ። ካትሪንና ቤተሰቦቿ ወደ ሺካጎ በመመለስ በስተ ሰሜን በምትገኘው የሺካጎ ክፍለ ከተማ በጆርጅ መናፈሻ አካባቢ ክራይዋ ቀለል ያለ አነስተኛ አፓርታማ ተከራዩ። ሀገሪቱ በኢኮኖሚ እያሽቆለቆለች መጣች። አባቷ ትንሽ መስራት ብዙ መጠጣት አዘወተረ። በሆነ ባል ሆኖ የአባትና እናቷ በየቀኑ መነታረግ ከቤቷ ውጭ ብዙ ጊዜዋን እንድታሳልፍ አስገደዳት። አዘወትራ ከቤታቸው ትንሽ ራቅ ብሎ ወደሚገኘው መናፈሻ ስፍራ በመሄድ ጸጥ ያለው ነፋሻማ አየር ሲነፍስ በሚሰማት ደስታ ሰውነቷን ታዝናናለች። ግራጫ መልክ የያዘውን ሐይቅ አተኩራ እየተመለከተች በሐሳብ ባህር ውስጥ ሰምጣለች። በዚህ ጊዜ ተስፋ በመቁረጥ ልትቋቋመው ከማትችለው አንዳች አደጋ ውስጥ የሚጥላትን ከነበረችበት ሥቃይ የሚገላግላትን መፍትሄ ትፈልጋለች። የቶማስ ወልፈን መጽሐፍትን ማንበብ ከጀመረች ወዲህ መጽሐፍቱ የራሷን፣ የቤተሰቧን፣ የትውልድ ስፍራ ናፍቆቷንና የሚሰማትን ስሜት የምትመለከትባቸው የኑሮ መስታወት አድርጋ ቆጥራቸዋለች። የናፍቆትና የሆደ ባሻነት ስሜቷ ሲጎላባት ግን ገና ወደፊት የሚሆንና
أهون جن بجابي ريال تكسر تاك كبابي بين هاللي نوع كرسا زيا كبابي ترون روس تنور كويتا أهون جن لما نور ريال تشالش مسلو يسمع ده تقلع لي سوون نتوارجت يدرسش كرد داي مسلا كم متعتم قال يورا بابا ما يتجمرج بيون ميخلو في اللاقوت وان يباري علوت يتباعتين صوتها كم فلقي تكسر كسر سميتن دال هون يجباتها لسوان دمي مسلات منسيو يتمن يتشون تاواك النسات تاقين مكو يتوانو بمدر لايك هاللوت ببزو بليون كميكو التارو فتروش مال تاواك لموني اللات من يود بتولو على مساكاتونو درسوا في اللاقوت كلو من ديوكاتنا بمنقل لاي ست الزواو تلاقوا كاترين أليكساندرا يتشاتونا يالون دي تاقوا قومو تمن يالج قن تلاق النتوا بمن اندميون لاي تاتوكو يالمنم تصفا قن تتاك تالج كنزب كاللات قدامي كسات بوالا شكاغو وستكمي قين سينما بيتوش باندو فيلم بما يتاسال فالج بمتا ياتشو اي فيلم توانا يوچنا بميتشاو توتقد سباري بتقام كم مدنك وابلايم بتمسط وراسوا نس كمرسات تدرسالج ناتوان كم ممسلم كم توداتشو سيتوش توانا ياندوان ممسلم تمرتالج كاترين بسين هولتنيا درجات مرتبتي ما ترشا متماري ستون مسلوان اندقوا الدنيوا يمتافق ربك جزي نبر بمستوت يمتايات ميراسوا مسل قدوا لسلسيال كرص ملكام استوائنو تشنا لنققر كالتفيا لعفن ديهم روح روح قصتها اللات لجاقرة دي مسلاتا تطوط شواق وتقوط ودفيت قطعالو دهالوا عشان قطعالنا يقروها كرص ماراكي نبر تفترو ياد دلاتن وبتي ما تتاوكي تج اماريس اقادر قامك وطروان يما كراراتن يمن مكاتن ديوم يمن دلاككوني توام قررين ياس مسلواتان اندان دي ما ستاسبو تمرتبيتونا كتنكولون يوچنا نقر فلاقي وچن دياديناتي متلبسو لبسي مسلات نبار بكاترين بيت سووش لا يدرسو چقر يتبابا سبميلو يسو ستوري بيت كراي توزف بباتشو يبيتو هكراي كبيتي على سوتاتشوم باب باتوا يفتر عصر عصر مدست نبر دتنتو يدسدس يالو برو تسفي متايو بمسلم يكاترين ابات وستوستون يبقده نجنات جاننا سوو الداد يون متا كاترين اباتوا انستايو يمكاكلن يارمي سونتو ياللفونا السكاكي نورو دبكو لت يما يمسل برو تسفا ودفتي نورا البلو يمي النافا ويم يمي ترتي مسل لاتان كاندك زيبالي بتلكو يهرنچي هوتيل وسط لبزو سوچ جرات گرجا كادرگه بوالا كنگدوچو اندون ودگون نتل ادرگو وچون لمشفننا لاستناگاجو كاقمو بلاي وفر يال گورشا لمستت چيك سيبدر ايتا تازبوالچ برگتم يراس چگر يال ستوتا استزازابي نو باباتو علاي يي هولو اساززاي باري بيتايب كاترين لسو ينبرات فكر القنسم تفترو يسطة جنبرو قصتان ناچلو تاوان سايششيجي بزي شفتان يوش بمولو ببات عالم لمنور تروالنا من اميون من كان ناتي الشالال بلا تاسب نبر يكاترين النات بعد ربات صنو يلبدو كان بشتا بميازي او رارفج موتادا قنين نتون لكاترين لما جمع رياجيزي ياسا يبت وقت نبر قدن يوش جوان ناقور بيتو جوا برناتو عموت يتسمات جوان تلك هزل لمقلس يغورفو جمر ناتوا بمكراست ماكك ينبرج بمونا بمجرشي والسادات موتاس جن الزباد دستاننا هزنن عبرو يتكافلو ببت بمهكلاتشو ينبرو متساسبنا ياسالفو الدقمونا يسك ايهوت بيتاوسم بكادرين عمرو كفتن يون سفريازو جن يدس دس ينبرو عباطو عنبر يميابلا جلجون بجيت اجيت ماسكم مجاوست ينبرك اميس لبسا يتنساتشون ينناتوا انفوتوغرافي يايج ያለፈው ህይወታቸው ምን እንደሚመስል በትካዜ አሰበች ግን ለምን እንዲህ ሆናል ስትልም ትቆይና ወዲያውኑ ሐሳቧን ወደ ጥንቱ ምኞታት መልሰዋለች ባለም ታዋቂ ሰው ሁሉ ስሟን የሚያነሳ ስመጥር ሴት እንጂ መፈጠሯን በዚህ ምድር ሳይታወቅ ወደ አፈር የምትመለስና ማንንም ሰው ትኩረት የማይሰጣትን ካትሪን መሆንን አትፈልግ በእናቷ የቀብር ስነ ስርዓት ላይ ለመገኘት የካትሪን አጉትራፍና ባለ ቤቱ ቆሞ ማመጡ ራልፍ ከአባቷ በ10 አመት የሚያንስ ሲሆን የፊቱ ቅርጽ ተከሻውና ጥርሶቹ ከነማቀፊያው ድዶቻቸው በአጠቃላይ ሁለመናው ያራት ማዘን ቅርጽ ነበር በባህሪው ከውላጅ አባቷ ጋር ምንም አይመሳሰልም
በምግብ ንግድ የሚተዳደሩ ታጎቷና ባለቤታቸው ጫዋና ረጋ ያሉ እንዳባቷን በማይጨበጥህልም የማይዋዥቁ ነበሩ። ያጎቷ ባለቤት ፈጣንና ቀልጣፋ ሴት ስትሆን ካትሪን ከሁለቱም ጋር በባህሪ የማትመሳሰልናት ኑሮ የተስተካከለላቸውና ደስተኛ ይመስላሉ። ከቀብሩ ስነ ስርዓት በኋላ ራፍል ካትሪንና አባቷን ለማነጋገር እንደሚፈልግ ገለጸላቸው። በጠባቧ ክፍል ውስጥ ተሰባስበው ተቀመጡ። ፓውሊን ያጎቷ ሚስት ቡናና የሚበላ ነገር በትሪ ይዛ ገባች። ባለብኝ የገንዘብ እጥረት ምክንያት ኑሮ አስጊ ደረጃ ላይ እንደሆነ ተረድቻለሁ። በማይሆን ምኞት መዋልን ታበዛለህ። ቢሆንም ወንድሜ እንደመሆነ አዘቅቶ ስገባ ዝም ብዬ ማየት አልችልም። እኔና ፓውሊን ስለዚህ ጉዳይ ተነጋግረናል። እኔ ዘንድ ተቀጥረህ እንድትኖር ፈልጋለሁ አለ ራልፍ ለወንድምየው። ኦማ ሂጄ አሁን ቋሚ ኑሮ በዚያ ትመሰርታለህ። በጣም ትልቅ የመኖሪያ ቤት ስላለን አንተና ልጅ ከኛ ጋር ትኖራላችሁ አለ ራልፍ። የምኞቷ ማብቂያ በመሆኑ የኦማን ስም ስትሰማ ካትሪን ደነገጠች። ላስበበት አለ አባቷ። በ12 ሰዓት በምትነሳው ባቡር መመለስ ስላለብን ከዚያ በፊት ውሳኔ እንድትነግረኝ። ካትሪንና አባቷ ብቻቸውን ሲቀሩ ኦማ እኮ ደህና ፀጉር አስተካካይ እንኳን የለም አለ ድምፁን እንደ ማጋነን እያለው። ይህን ያለው ለእሷ በማሰብ መሆኑን ካትሪን ይገባታል። ይሁንና የፀጉር ቤቱ ኖረም አልኖረም የህይወት ዕጣ በመሆኑ ምንም አማራጭ አልነበረም። በአንድ ስፍራ ተወስኖ የሚሠራ ሥራ ለአባቷ ምን ያህል እንደሚከብድ ገመተች። አባቷን በዚያ የሥራ ሁኔታ ወስና በምናቧ ስታየው በወጥመድ ተይዞ ክንፉን እያወዛወዘ ከታሰረበት ጎጆ ለማምለጥ የሚታገል ወፍ መሰላት። በበኩሏም ቢሆን ወደ ኖርዝ ዌስተርን ዩኒቨርሲቲ የመግባቱን ሐሳብ መርሳት አለባት። ለነጻ የትምህርት ዕድል ጥያቄ ላስገባቸው ማመልከቻ እስካሁን ምንም መልስ አላገኘችም። በዚያኑ ቀን ከሰዓት በኋላ አባቷ ለመሄድ መስማማቱን ለወንድሙ በስልክ አስታወቀው። በነጋተው ጠዋት ካትሪን ኦማሃ ወደሚገኝ ትምህርት ቤት ለመዘዋወር እንደምትፈልግ ለትምህርት ቤቱ ኃላፊ ለመንገር ሄደች። ቢሮ ስትገባ ከጠረጴዛው ኋላ ቆሞ አገኘችው። የመጣችበትን ጉዳይ ከመናገሩ አስቀድሞ እንኳን ደስ ያለሽ፣ በኖርዝ ዌስተርን ዩኒቨርሲቲ ለመማር ነጻ የትምህርት ዕድል አግኝተሻል አላት። በዚያች ምሽት ካትሪንና አባቷ በጉዳዩ ላይ ሲያወሩ አደሩ። በመጨረሻም እሱ ወደ ኦማሃ ሄዶ እንዲሠራ እሷ ደግሞ ኖርዝ ዌስተርን ዩኒቨርሲቲ ገብታ እንድትማር ተስማሙ። በመሆኑም ከአስር ቀን በኋላ አባቷን ለመሸኘት ወደ ባቡር ጣቢያ አመራች። በአንድ በኩል በምድር ላይ እጅግ አብልጣ ከምትወደው አባቷ ስትሰናበት በሚሰማት ብቸኝነት ስትከፋ፣ በሌላ በኩል ደግሞ ለመጀመሪያ ጊዜ ራሷን በራሷ እየመራች በነፃ የመኖር ጉዳይ በጣም እያጓጓት የባቡሩን ቶሎ መነሳት ጠበቀች። በባቡር ጣቢያው መሸኛ መድረክ ላይ ቆመም አንድ ቀን የማስበው ሁሉ ይሳካልኛል እያለች እንደ ነገሩ የለባበሰው ቆንጅዬ አባቷን ወደ ባቡሩ መስኮት ተጠግቶ እንደቆመ ለመጨረሻ ጊዜ ተመለከተችው። ካትሪን ከባቡር ጣቢያው ስትመለስ አንድ ነገር ትወስ ስላላት ብቻዋን ትስቅ ነበር። አባቷ ወደ ኦማሃ ከመሄዱ በፊት የራት ግብዣ ማድረጉ ነበር በገረሜታ ያሳቃት። በኖርዝ ዌስተርን ዩኒቨርሲቲ የተመዘገበችበት ቀን ለካትሪን የተለየ ደስታ የሰጣት ቀን ነው። ለረዥም ጊዜ በፍርሃት ለምታስበውና ልትገልጸው ለማትችለው ምኞቷ በር ከፋች ዕለት ነውና በብዙ መቶ የሚቆጠሩ ተማሪዎች የተሰበሰቡበትን አዳራሽ ቃኘት ካደረገች በኋላ አንድ ቀን ሁላችሁም ማንነቴን ትረዳላችሁ፣ ከካትሪን አሌክሳንድራ ጋር ተምሬያለሁ ብሎ ማውራትም እንደ ገድል ዝና ትቆጥሩታላችሁ በማለት በልቧ ተጎረረች። የሚፈቀዱላትን የትምህርት አይነቶችም ለመማር ተመዘገበች። በዚያኑ ቀን በገንዘብ ያዥነት ከሰዓት በኋላ የትርፍ ጊዜ ሥራ ልትሠራ በአንድ የሳንዱችና ወተት መሸጫ ካፍቴሪያ ውስጥ ተቀጠረች። ደሞዟ በሳምንት 15 ዶላር እንደመሆኑ ለቅንጦታ ይሁናት እንጂ ለመማሪያ መጻሕፍትና መሠረታዊ ፍላጎቷ በቂ ነበር። በሁለተኛ የትምህርት ዓመት አጋማሽ የዩኒቨርሲቲ ተማሪነቷ ወቅት ካትሪን የትምህርት ቤቱ ብቸኛ ድንግል እሷ ብቻ የሆነች ይመስላት ጀመር። በእርግጥ ባሳለፈቻቸው ዓመታት ውስጥ ስለ ወሲብ ብዙ ሰምታለች። ወሬው ቢጥማትም የእሷ ፍርሃት ግን ስታድግ የሚኖር ስላልመሰላት ነበር። በዩኒቨርሲቲው የመኝታ ክፍል፣ መታጠቢያና ምግብ ቤቶች የሚወራ ወሲብ ሆነ።
የሚደረገውም ግልጽ ውይይት ያስደንቃት ጀመር። የዌስተርን ዩኒቨርሲቲ ሴት ተማሪዎች አብሯቸው የወጡትን ወንዶች ስም እየጠሩ ስለሰሩት ፍቅር የሚያወሩት ልቆሬ ለጆሮዋ የተለመደ ሆነ። ካትሪን ወሬዋ ጸያፊና ተራም ቢሆንም እንዳያመልጣት ትፈልጋለች። ሆኖም ወሬው ባሳደረባት ጭንቀት የተነሳ በዩኒቨርሲቲውም ሆነ በመላ አሜሪካ ያለ እኔ ክብረ ንጽህና ያላት ተማሪ በእኔ ዕድሜ አትገኝም በማለት ትጨነቃለች። ከራሷ ጋር በምታደርገው ምልልስ ድንግልናውን የቻልኩት ማንም ወንድ ስላልጠይቀኝ፣ በሚያወሩትም ጉዳይ ለመሳተፍ የግድ ተቃራኒ ጾታ መያዝ ያስፈልጋል ትል ነበር። ታዋቂው የእግር ኳስ ተጫዋች ሮን ፒተርሰን የኖዌል ዌስተርን ዩኒቨርሲቲ ተማሪ ሆኗል። ታዋቂነቱ እዚህም በመቀጠሉም የአንደኛ ዓመት ተማሪዎች ፕሬዚዳንት ሆኖ ተመረጠ። በአብዛኞቹ ሴቶችም ዘንድ ታዋቂና የመነጋገሪያ ርዕስ ነው። ካትሪን በላቲን ትምህርት ክፍለ ጊዜ ነበር ሮንን ያየችው። ከድሮ ይበልጥ ማራኪ የሆነ ሮን ትምህርት ሲያበቃ ወደ እርሷ ሲመጣ በማየቷ ልቧ የምትፍጥነቱ ይጨምራል። በሐሳቧ የምትመኛቸውን ቃላት ማቀናብራ ከራሷ ጋር መነጋገር ጀመረች። የላቲን ቋንቋ አብረን እናጥና ብሎ ለብቻዋ የሚጫወቱበት ቦታ ሲመርጥላት ታያት። ስሟን ለመጥራት ብሎ ግን ሲጠፋበት ብትነግረው ወዲያው ሌላ ሴት ከርቀት ሰላየ ጥሏት ሄደ። በየቀኑ በዩኒቨርሲቲው ቅጥር ግቢ ሮን ከተለያዩ ልጃገረዶች ጋር ሲሄድ ማየት የዘወትር ገጠመኝ ሆነ። በሐሳቧ ግን አንድ ቀን የላቲን ቋንቋ እንድታስረዳው የሚመጣ ቢመስላትም ከዚያን ቀን ወዲህ ጭራሽ ሳያናግራት ቀረ። ምሽቱን አልጋዋ ላይ ተኝታ ስለሱ ማሰብ ብቻ ሆነ። ሲያናግራትና ፍቅር ሲለዋወጡ ይታያታል። አንዳንዴ ከሐሳብ ብዛት በጭንቀት ታፍና እስከ መቃዠት ትደርሳለች። ሲብስባት ገዳም ለመግባት ትመኝና እዚያም ግን በቄስ ተመስሎ የሚመጣና የሚያናግራት ይመስላትና የምታስበውን በቃላት ለመናገር አፏን ታንቀሳቀሳለች። በውን አጠገቧ ቆሞ የሚያናግራት ይመስላል። ሮን ሁልጊዜ ከትምህርት ሰዓት ውጭ ካትሪን ወደምትሰራበት ምግብ ቤት ይመጣና ራቅ ብሎ ጥጉን ይዞ ይቀመጣል። ወዲያውኑ ካፍቴሪያው በጓደኞቹም ሞላና ጉራውና ጨዋታው ይደራል። ካትሪን ከሂሳብ መቀበያዋ ባልኮኒ በስተጀርባ ሆና ሲገባ በአይኗ ትከተለዋለች። ከቁም ነገር ሳይቆጥራት በሩቁ እንደሚያውቃት ሰው ጭንቅላቱን ዝቅ አድርጎ ቀዝቀዝ ያለ ሰላምታ ሰጥቷት ያልፋል። በስሟ እንኳን ጠርቶ ሰላም ብሏት አያውቅም። መቼ አስታውሷት? በየቀኑ ሲገባ በጋለ አቀባበል ፈገግ ብላ ሰላምታ እየሰጠችው ቀርቦ በብርጭቆ ውሃ ወይም ቀጠሮ ይዞ ክብረ ንጽህናይም ሆነ ማንኛውንም ነገር የፈለገውን ነገር ቢጠይቀኝ ምን አለ በማለት በምኞት ትዋጣለች። ከቦት የሚጫወቱትን ልጃገረዶች ካጠናች በኋላ ከማናቸው በቁንጅና አንሳለሁ፣ ሁሉንም እበልጣለሁ ከጄናን ከደቡዋ ጸጉራን በስተቀር፣ ታዲያ ከሁሉም እየበለጥኩ ለምን ወንዶች እኔን ለፍቅር አይጠይቁኝ ቻሉ? ምን የሚያስጠላ ነው? ምን አዩብኝ ብላ ትጨነቃለች። ካትሪን ስለዚህ ጉዳይ ለረዥም ሰዓት አጥብቃ ከማሰላሰሏ የተነሳ የቀድሞ እድገቷን መመርመር ጀመረች። ከሌሎች ተማሪዎች ጋር ያደረገቻቸውን ጠቦች፣ ከሴት አስተማሪዎች ጋር የተጋጨችባቸውም ቢሆኑ በዕድሜ መጎልበት ምክንያት የተከሰቱ ናቸው የሚል መደምደሚያ ላይ ደረሰች። ይህም ቢሆን ከጤናማ አስተዳደግ የሚመጣ ስለሆነ ጤነኛ ነኝ አለች። ምናልባት ረጋ ያልኩኝና ለማንኛውም ነገር የማልንቀለቀል መሆኔ ሳይሆን አይቀርም ችግሬ በማለትም ደመደመች። በምስራቁ ሰማይ ታዝ ላይ ወጣችው ፀሐይ የፈነጠቀችው ብርሃን በዩኒቨርሲቲው መኝታ ክፍል መስኮት መንጋቱን ለማብሰር ስትፈነጥቅ ሁሉ ካትሪን አይኖቹ አልተከደኑ። የምሽቱ ሐሳቧ ቤት እንቅልፍ ሰጥቷት ንጋት ላይ ክብረ ንጽህኗን ለማስወሰድ ወሰነች። እንደ ውሳኔዋ ከሆነ ይህን የሚያገኝ ዕድለኛ ከብዙ ሴቶች ጋር የሚታየው ሮን ፒተርሰን ነው የሚሆነው።